ብዙ ቆይታ ቀብታችሁ ስትቆዩ ጸጉራችሁ በጣም ነው የሚከር። በዛን ሰዓት እንድታበጥሩ አልመክርም። እኔ ጸጉር በጣም ስለሚከር ስታበጥሩት ጸጉራችሁ ይረግፋል። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የኒዬ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላምን፣ ፍቅርን፣ አንድነትን ይስጠን እያልኩኝ ዛሬ ደግሞ ጸጉሬን ስጠቀመው ከነበረው የትሪትመንት አይነት ውስጥ አንዱ የሆነውን ስለ ሩዝ ይዤላችሁ መጥቻለሁ። ሩዝ ስንጠቀም አጠቃቀሙን ካላወቅንበት ጉዳት እንዳለው እሱንም በዛው አጋጣሚ ላስረዳችሁ ፈልጋለሁኝ። ሩዝ ለጸጉር ማሳደግ ምንም ጥርጣሬ የለኝም፣ ያሳድጋል። ከኔ ተሞክሮ ማለት ነው። ከምጠቀማቸው ትሪትመንቶች ውስጥ አንዱ የሩዝ ውሃ ነው። ግን ሩዝን ስንጠቀም በምን አይነት ሁኔታ እንጠቀም ከሚል ከራሴ ከጸጉሬ ላይ ካየሁት ተሞክሮ ይዤላችሁ መጥቻለሁ ማለት ነው። ሩዝን በምን አይነት መንገድ ብንጠቀም ለጸጉራችን እድገት ያግዘናል የሚለውን ነገር አንዳንድ ነገር ላካፍላችሁ ወድጃለሁ ማለት ነው። ሩዝን ስጠቀም የነበረ በሁለት አይነት መንገድ ነው። አንደኛው በመቀቀል ቀቅዬ ውሃውን በማጥለል ውሃውን አብሬ ከአቮካዶና ከሙዝ ጋር በመቀላቀል እንዲሁም ብቻውንም ሩዙን የተፈለውን ሩዙ ማለት ነው ውሃውን አጥልዬ እንዲሁ ብቻውን ተጠቅሜው አውቃለሁ። ከትሪትመንቶች ጋር ከሙዝና ከአቮካዶ ጋር ተጠቅሜ አውቃለሁ። ሁለተኛው ደግሞ ሩዙ ነክሬ፣ ያው ሩዙ መጀመሪያ ላይ ለቅለቅ ላዩ ላይ ቆሻሻዎች ሊኖሩ ስለሚችሉ እሱን አንድ ዙር ለቅለቅ አድርግና ነክሬ ሩዙን ከሁለት ቀን ኦር አንድ ቀን 24 ሰዓት በኋላ ማለት ነው እሱንን ውሃው እንደዚሁ በማጥለል እሱን ስጠቀም ነበረ። ሁለቱንን ውጤቱን እና ለጸጉሬ ወይም ለጸጉሬ ቆዳ ያለውን ነገርም ስከታተለው ነበረ። የትኛው ነው የሚመቸኝ፣ የተነከረው ነው ወይስ የተቀቀለው ነው የሚለውንም በዛው አጋጣሚ ስከታተለው ነበረ ማለት ነው። ከዚህ ውስጥ እንግዲህ ለእኔ ጥሩ ሆኖ ያገኘሁትኝ ተነክሮ 24 ሰዓት በኋላ አጥልዬ የምጠቀመውን እኔ መርጫለሁ ማለት ነው። ለምን ይሄ መረጥሽ ለምትሉ ልጆች የተቀቀለው እንደነገርኳችሁ የመርጋት ባህሪ አለው። ስነኩስ ደስ ይላል፣ ክሪም እንደዛ ነገር ነው። ግን ምን ሆነ መሰለሽ ጸጉሬ ቆዳዬ ላይ የማሳከክና እዚህ ጋ ላይክ ፎረፎር የሚመስል ነገር ከስሩ ላይ ታጥቤ በሁለተኛ ቀኑ ሳየው እዚህ ጋ ፎረፎር የመሰለ ነገር ጸጉር የሚያሳክክ ነገር ፈጠረብኝ ማለት ነው። እኔ ግራው ገባኝ። መጀመሪያ ቀን እንትን አላልኩም ነበረ ምንድን ነው ምክንያቱ ብዬ ላውቅ አልቻልኩም ነበር። ከዛ በኋላ ነው ምናልባት የዛ ችግር ሊሆን ይችላል ብዬ ባደረግኩት ልየታ ነው ያወቅኩት ማለት ነው። እና ለእኔ እንግዲህ እንደ ለአንዳንዶቻችሁ ሊመቻችሁ ይችላል። ለእኔ ግን የሩዝ ውሃ የተቀቀለው አልተመቸኝም ማለት ነው። እንደነገርኳችሁ ቆዳዬን የማሳከክና ፎረፎር የመሰለ ነገር ይወጣብኝ ነበረ እና በዛ የሩዝ ውሃ የተነከረውን ከያነሳት በኋላ እሱንን ከሙዝና ከአቮካዶ ጋር እንዲሁም ብቻውንም እንዲሁ ስጠቀም ነበረ። ብቻውን በምንጠቀምበት ሰዓት ደግሞ ጥንቃቄ ማድረግ ያለብን ሩዝ በተፈጥሮ የማድረቅ ጸጉርን የማድረቅ ባህሪ ያለው እንዳትደናገጡ፣ በጣም የሚያደርግ ልክ ሩዝ ቀብታችሁ ስትቆዩ ጸጉራችሁ በጣም ነው የሚከር። በዛን ሰዓት እንድታበጥሩ አልመክርም። እኔ ጸጉር በጣም ስለሚከር ስታበጥሩት ጸጉራችሁ ይረግፋል እና የሩዝ ውሃ አጠቃቀሙን ካላወቅንበት ከጥቅሙ እንዲሁም ጉዳቱ ያመዝናል የሚል ሀሳብ አለኝ። እንደኔ ማለት ነው፣ የታዘብኩትን ነው የምነግራችሁ። ስለዚህ አማራጩ ምንድን ነው? ከአቮካዶና ከሙዝ ጋር እየቀላቀልን ብንቀባው እጅግ አሪፍ ውጤት እናገኛለን። ብቻውን ግን የሩዝ ውሃ በምንጠቀምበት ሰዓት ይከራል። ሲከር ደግሞ እንዳታበጥሩት፣ በጣም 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 ጸጉራችን ይጎዳብናል። የኔ ጸጉር ደግሞ እንደምታዩት ቀለምም ስላለው ከዚህ ቀለም ላይ የሩዝ ውሃ በሚጨምርበት ሰዓት እጅግ በጣም ሽቦ ብዙ ምን አይነት እንደታደርግ መጠቀም እንዳለብኝ አውቄዋለሁ ማለት ነው። እንግዲህ ከ24 ሰዓት ነክሬ ከ24 ሰዓት በኋላ ከሙዝና ከአቮካዶ ጋር ቀላቀየ ካልሆነ ብቻውን መጠቀም እንደሌለብኝ አንደኛ እሱ መርጫለሁ። ሁለተኛ የተቀቀለው ሩዝ ለእኔ እንዳልተመቸኝም እንደዙ በተለይ ለቆዳዬ ማለት ነው ያሳከኝ ነበር እና እሱን እኔ አልወደድኩትም ማለት ነው። ሩዝ በአጠቃላይ አጠቃቀሙን እንወቅበት። ካላወቅንበት ጸጉራችን ይረግፋል፣ ያልቃል። እንደገና ጸጉራችን ባዶ ቆዳ ነው የሚያስቀርብን። በጣም መጥፎ ነው። እኔ እንደተረዳሁት እንግዲህ የሚመቻችሁ ልጆች ካላችሁ እናንተ እንግዲህ ከኔ ተሞክሮ ነው ከኔ የደረሰብኝን እናንተ ምናልባት ሊጠቅማችሁ ይችላል ብዬ ስላሰብኩኝ ነው ይህን ሀሳብ እያካፍልኳችሁ ያለ። በእርግጥ የጸጉራችሁ ታይፕ የተለያየ ነው፣ ሊመቻችሁ ይችላል። ሩዝ የተቀቀለው ኤቭን ሊመቻችሁ ይችላል። እኔ ግን የተቀቀለው አልተመቸኝም። እሱን እናንተ እንድትለዩት ምናልባት
ልዩነቱን አውቃችሁ ጥቅሙን እንድትጠቀሙበት ነው ሩዝ የሚፈልገው። እንዲሁ መጠቀም ነው የሩዙ አሪፍ ነው ለፀጉር ጋር ሲባዝ ነው እያነሳን ጠጉራችን ላይ እንዳንደፈው እፈልጋለሁ። እና የሩዙን ውሃ አጠቃቀሙን እንወቅበት። ዝም ብለን ፀጉራችን ላይ እያነሳን እያደረግን ፀጉራችንን እንደገና ያከረዋል እና ጥሩ አይደለም ለማለት የምፈልገው። ለይታችሁ የትኛውን እንጠቀም፣ የተቀቀለው ነው ወይስ የተነከረው? በእርግጥ ሁለቱም ብዙም ልዩነት ላይኖረው ይችላል፣ ግን እንደ እኔ ግን አለው የምልበት ምክንያት ተቀቅሎ ከቆየ በኋላ ይረጋል። የተቀቀለው ውሃው እንደ መርጋት ወይም ክሪም አይነት ነገር ይፈጥራል። የተነከረው ግን ላይክ ከለሩ ዳመናማ ከለር ይዘው አሪፍ የሆነ ነገር ነው የማይበት እና ያንን ላይክ አቮካዶና ከሙዝ ጋር ቀላቅዬ ነው ስጠቀሙ። ለእኔ ፀጉሬ ላይም የመክረር ባህሪ አላየሁበትም። እና ሩዝን አጠቃቀሙን እንወቅበት። ፀጉራችን እናስተካክላለን ወይም እናሳድጋለን ብለን የምንጠቀማቸው ነገሮች የባሰ እንዳይጎዱ ጥንቃቄ እናድርግ የሚል መልእክት ስላለኝ ነው። ይህንን ደግሞ የግድ የጠቀመኝና የጎዳኝ ብቻ ሳይሆን የሚጎዳውንም አብሬ ማስታወቅ ስላለብኝ ይህን ሀሳብ ላካፍላችሁ ወድጃለሁ ማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው። ሀገራችን ኢትዮጵያ ሰላም ያደርግልን።